시거든. 이 사람 사람 ሽንኩርቱ ሰዎች ሽንኩርቱን አንቁላላሁት። ከዛ ፍልፍል ሮሚ፣ ቢጫ፣ ቀይ ፍልፍል የሚያቃጥል እና ትንሽ ያለ ማንኪያ ሳልሳ። ከዛ ሎሚ ታጥቦ የተዘጋጀውን ዶሮ ጨምራለሁ። ከዛ እናማስላለን። እኔ ብዙ አብሬያችሁ አልቆይም፣ ምክንያቱም ሌላ ስራ ስለሚኖረኝ ጊዜ አይኖረኝም። ይሄ ከተቁላላ በኋላ ትንሽ ሳይበዛ ውሃ ትጨምራላችሁ። ከዛ የታጠበ ሩዝ ያዘጋጃችሁትን ሩዝ ከዚህ ውስጥ ትጨምራላችሁ ማለት ነው። ማጂ ይጨመርበታል፣ ባህራት ብዙም አብራችሁ ስለማልቆይ ነው። አመሰግናለሁ። በቅርቡ በአካል ይገኛለሁ። እስከዛው ላይክ፣ ሰብስክራይብ፣ ከዛ የደወል ምልክቷን ይጫኑ። አመሰግናለሁ። ባይ